ሰላም ለእናንተ ይሁን ተመልካቾቼ እንዴት ናችሁ ደና ናችሁ ወይ ሰላማችሁ በዛ ይሁን እኔ ደና ነኝ እግዚአብሔር ተመሰገነ ይሁን ተመልካቾቼ ዛሬ ደግሞ በሌላ ስራ መጥቻለሁ አብራችሁ ከኔ ጋር ሁኑ ዛሬ ለሰራ ያዘጋጀሁት በጣም ጤናማ የሆነ የስሙዚ አሰራር ነው እዚህ ጋር እንደምታዩት ያዘጋጀሁት ፍሩቶች አሉኝ የፍሩት ስሙዚ ነው የምሰራው ስትሮበሪ አለኝ አንድ ሙዝ አለ ብሉበሪ አለኝ እና አንድ አፕል እንዲህ ቆራርጬ አድርጌያለሁ ስትሮበሪውን እንዲህ አስተካክዬ አድርጌያለሁ አንድ ማንኪያ ኦርጋኒክ ማር አድርጌያለሁ እና ተጠቅሜ እንሰራለሁ ሁለተኛ ለፍ ስሙዚ ደግሞ ከዚህ ሲጨርስ አብረን እናያለን ተከታተሉኝ ስለምታደርጉልኝ ትብብር እጅጋርጌ በጣም አመሰግናለሁ ተመልካቾቼ ለዚህ ቻናል አዲስ ሆናችሁት ሰብስክራይብ ላይክ ሼር በማድረግ ቤተሰቡኑ ስለምታደርጉልኝ ድጋፍ እጅጋርጌ በጣም ከልብ አመሰግናለሁኝ የቻናሌ ቤተሰቦች ለምታበረታቱኝ ላይክ ሼር ኮሜንት በማድረግ ለሌሎች እንዲዳረሱልኝ አሁንም ድጋፋችሁ አይለየኝ ስለምታደርጉልኝ ድጋፍ እጅጋርጌ በጣም ከልብ አመሰግናለሁ እግዚአብሔር አምላክ ይባርካችሁ ያክብርልኝ አሁን ቀጥታ ወደ አሰራሩ እሄዳለሁ ተመልካቾቼ እዚህ ጋር ይሄውና ስትሮበሪ አጥቤዋለሁ ይሄውላችሁ ተመልካቾች ይሄው ደርሶልኛል ይሁንላችሁ ይመስላል በጣም ቆንጆ ጤናማ ነው ተመልካቾች ሁለተኛው አይነት ስሙዚ ደግሞ ስፒናች አለኝ ፍሌክሲድ የተፈጨ ተልባ ስትሮበሪ አንድ ሙዝ አንድ ላይ ተፈጫለሁኝ ይሄም በጣም ቆንጆና ጤናማ ለጤናም ተመራጭ የሆነ መጠጥ ነው አሁን ፈጫዋለሁ ማለት ነው ስትሮበሪ ስፒናች የታጠበ ነው ተልባ የተፈጨ ተልባ እና አንድ ሙዝ ጨምርበታለሁ በዚህ ላይ ምንም አይነት ማርም አልጨምርበትም ዝም ብዬ ነው መፈጨው እንዲያርጋችሁ ስትፈጩ እናንተ መጨመር ካለባችሁ መጨመር ስላላችሁ አንድ ማንኪያ ማር እኔ አሁን ስላልፈለኩኝ በዚህኛው ላይ አልጨመርኩም በዛኛው ላይ ጨመርኩት ለልጆች ስለመሰጣቸው ትንሽ አትሊስት ቴስቱ ለወጥ እንዲል ባይጨመርበት ይመረጣል ስኳርም ሆነ ማር እና አንድ ማንኪያ ብጨምሩት ኦኬ ምንም ችግር የለውም አሁን እንዲያርጌ ፈጫለሁ ማለት ነው አይስ ጨምርበታለሁ ከዛ ውሃ
ተመልካቾቼ ይወላችሁ እኛም ደርሱልኛል ምን መስላል እዚህ ጋር ቀድቼው ናለን ይወላችሁ በደንብ ነው ተፈጨ በጣም ቆንጆ ነው ይወላችሁ ተመልካቾቼ ይሄንን ይመስላል በጣም ቆንጆ ነው ጤናማ ነው እንዲያርጋችሁ እናንተ ሞክሩት ላይክ ሼር ኮሜንት በማድረግ ለሌሎች እንዲዳረስ አድርጉልኝ ስለምታደርጉልኝ ትብብር እጅጋርጌ በጣም ከልብ አመሰግናለሁ የቻናሌ ቤተሰቦች ላይክ ሼር ኮሜንት በማድረግ ለሌሎች እንዲዳረስ አድርጉልኝ ስለምታደርጉልኝ ትብብር እጅጋርጌ በጣም ከልብ አመሰግናለሁ ስለ ተከታተላችሁኝ እጅጋርጌ በጣም ከልብ አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ